Are you sure?
ምሩ ምሩ ሸራ መኮረኒ እ
ወይ ምንድን ይሰራው ከማለት ሰባለ ስለሆነ ዘናሽ ይዘው ተው ዲፋውና ወይም ከከለለው አንቺ ዘዲዮ ያባይ እንዴ ከባብ ይዘው ይበቃ ወይ ከባብ ያወርድ በእናት ይሆነ ለነዘ ማይረባ አንቺ ይገባ ያቆዳችሁ ልጅ ነው ቻይ ዘለተናል ብዬ ነበር ያምን አይደለም ሰባለ ስለሆነ ያመሽ በቃ ተው እንዴ ወይ ምንድነው አክዳኒ ባካ አንተ ብቻ ወደዛ ሂድ በእናት አለ ዳኒ ሰማ ናስ ምንድን ቅድም የሰጠው ብር አለ አንተ ጋር? አዎ የጣለው ምን ማለት ነው? የከድን ሱቅ ታቀዋለ? ከድን ሱቅ ባክ ታቀዋለ? አትጮይብኝ። አዎ አንተ ጮይ ይበልጣል እንዴ? ነው ጮይ። እሺ ሂድና ታቀዋለ። ጎንዶ ጎንዶ። አዎ ይዘና ሂድ። ይቺም እንደ ቅድሙ ደግሞ ነገር አላት። እሺ ምን አገባኝ? ቶሎ በልሽ በእናት Ha ha ha.
ሲነሳብኝ ማለት ነው።